ሰላም እንዴት ናችሁ? ቻናል ቤተሰቦች በዛሬው ቪዲዮ የዩኒት 1 ሂስትሪ ሪቪው ኤክሰርሳይዝ ጥያቄዎችን ነው የምሰራላችሁ። እዚህ ጋር እንደምትመለከቱት ትሩ ፎልስ ጥያቄ፣ ሾርት አንሰር እና ብላንክ ስፔስ እንትን ኤክስፕላይን አድርጉ የሚሉ ጥያቄዎች አሉ። ሁሉንም እንሰራለን። ይህን ቪዲዮ ከመጀመራችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው፣ እንዲሁም ያልገባችሁ ነገር ካለ መጠየቅ ትችላላችሁ ማለት ነው። አሁን ወደ ጥያቄዎቹ እንሄዳለን። ጥያቄዎቹ እንደምትመለከቷቸው እዚህ ጋር መጀመሪያ የምናገኘው የትሩ ፎልስ ጥያቄዎች ናቸው። ጥያቄዎቹን በደንብ ስላስተማርኳችሁ መጀመሪያ ስለሆነ አይታችሁ ወደ ጥያቄዎች ስትመጡ ብዙ የሚያስቸግራችሁ ነገር የለም ማለት ነው። አንደኛ ጥያቄ እንደሚለው ፕሪሂስትሪ ሪፈር ቱ ዘ ሎንግ ተርም ፔሪድ ቢፎር ፒፕል ኢንቨንትድ ዘ ሲስተም ኦፍ ራይቲንግ ይላል። ይሄኛው ጥያቄ ትሩ ነው። ምክንያቱም ፕሪሂስትሪ እና ሂስትሪ ልዩነታቸው ምንድነው? ፕሪሂስትሪ ማለት ጽሁፍ ከተጀመረ በፊት ያለው ታሪክ ነው። ሂስትሪ የምንለው ደግሞ ጽሁፍ ከተጀመረ ወዲህ ያለው ነው። ስለዚህ ሎንግ ፔሪድ ያለውን ታሪክ ፕሪሂስትሪ እንለዋለን የሚለን ይሄ ትክክል ነው። ሁለተኛው ጥያቄ ምንድነው የሚለን? ሁለተኛው ጥያቄ ሂስትሪ ኢዝ አባውት ኤቭሪቲንግ ዛት ዊል ሃፕን ኢን ሂውማን ፊውቸር ይላል። ይሄ አሁን ፎልስ ነው። ሂስትሪ ስንል ያለፈ ነገር ነው የምናጠናው። እዚህ ጋር የሚላል ሂውማን ፊውቸር ይላል። ስለወደፊቱ ነገር የሚያጠና ይላል። ይሄ እንደው ምንም ማብራሪያ ያስፈልገውም ፎልስ በሉት። ምክንያቱም ኤቭሪቲንግ ሃፕን ኢን ሂውማን ፓስት ነበር መሆን የነበረበት እዚህ ጋር ማለት ነው። ዘ ፕራይመሪ ሶርስ ኢንክሉዲንግ ኦሪጂናል ማቴሪያል ላይክ ማኑስክሪፕት ኤንድ አርቲፋክት ይላል። እዚህ ጋር ባይ ዘ ዌይ ሂስትሪ ስናጠና ማስረጃ ኤቪደንስ ያስፈልገናል ብለን ነበር። ስለዚህ ያንን ማስረጃ የምናገኘው ደግሞ ሁለት አይነት ሶርሶች ብለን ነበረ፣ ፕራይመሪ ሶርስ እና ሰከንደሪ ሶርስ ኦፍ ሂስትሪ የሚባሉ። ፕራይመሪ ሶርስ የምንላቸው እዚህ መጽሐፋችሁ ላይ ሳስጠናችሁ በደንብ እንደነገርኳችሁ ምን አሉ እዚህ ጋር እንደምታዩት ፕራይመሪ ሶርስ ኦፍ ሂስትሪ ከምንላቸው ውስጥ ሞኑመንት አሉ፣ ቱል አለ፣ ኦርናመንት፣ አርቲፋክት የምንላቸው አሉ። አርቲፋክት የምንላቸው እነዚህ ሳንቲሞች፣ ፎሲል ፊውል ቅሪተ አካሎች፣ ኢንስክሪፕሽኖች አሉ፣ የጦር መሳሪያዎች፣ ዩቲሊቲ፣ ሬንስ ኦፍ ቢልዲንግ ማለት ይሄ የቢልዲንግ የተበላሸባቸው ለምሳሌ አክሱም የላሊበላ ውቅር አብያተ ክርስቲያን ቢፈርስ ያ እንደ ፕራይመሪ ሶርስ ሆኖ ያገለግላል። ሪትን ማቴሪያል ለምሳሌ እንደነ ማኑስክሪፕት አይነቶቹ ሃንድ ሪትን ማቴሪያል እነኚህ ሌተሮች ምናምን እነኚህ ፋይሎች ምናምን አሉ እነኚህ። ስለዚህ እነኚህ አሁን መጀመሪያ ላይ ያሉት ምንድናቸው? ፕራይመሪ ሶርስ ናቸው ማለት። ስለዚህ ይሄ ማኑስክሪፕት አርቲፋክት የምንላቸው እዚህ ጋር ሁሉም ነገር እዚህ ጋር የተጻፉላችኋሉ እዚህ ጋር ማለት ነው። ስለዚህ እነኚህ ምንድናቸው? ፕራይመሪ ሶርስ ናቸው ማለት ነው። ሌሎች ደግሞ ሰከንደሪ ሶርስ ኦፍ ሂስትሪ የምንላቸው አሉ። ሰከንደሪ ሶርስ የምንላቸው እና አርቲክል ቡክ፣ ቴክስት ቡክ፣ ባዮግራፊ፣ ኦራል ትራዲሽን እነኚህ ነገሮች አሉና እነኚህ ሁሉ እንደ ሰከንደሪ ሶርስ ነው አካውንት የምናደርጋቸው ይላል። ስለዚህ ይሄኛው ምን ይሆናል? ትሩ ይሆናል ማለት ነው። ዛሬ እንዳሳያችሁ ኦራል ትራዲሽን ማለት ደግሞ አፈ ታሪክ ማለት ነው። አፈ ታሪክ ሊሆን ይችላል፣ ቀረርቶ፣ ፉከራ ምናምን ሊሆን ይችላሉ። ለምሳሌ በላይ ዘለቀ ምናምን ጦርነት ሲዋጉ እንትን ያሉት ከኢጣሊያን ጋር እንደዚህ አይነት ነገሮች እነኛ አሁን ምንድነው እንትን የሚሉት? ኦራል ትራዲሽን ኢዝ ኤ ትራዲሽን ዛት ካን ቢ ትራንስሚትድ ፍሮም ጀነሬሽን ቱ ጀነሬሽን ባይ ማውዝ ነው፣ በአፍ ኦራሊ ነው የሚገኙት እንጂ ኦራል ትራዲሽን አፈ ታሪኮች በተጻፈ ነገር ሳይሆን በኦራል መንገድ ነው የሚሄዱት። ይሄኛው ፎልስ ነው ማለት ነው። አምስተኛ ሳይንቲፊክ ቲዎሪ ኦፍ ሂውማን ኢቮሉሽን አርጊው ዛት ሂውማን ኢዝ ክሬትድ ባይ ጋድ ይላል። ሰዎች እንዴት እንደመጡ ስለ ሂውማን ኢቮሉሽን ስናጠና 1.4 ላይ ዘ ቲዎሪ ኦፍ ሂውማን ቢንግ ቲዎሪ ኦፍ ሂውማን ኢቮሉሽን የሚሉት ላይ ሁለት አይነት ቲዎሪዎች አሉ ብለን ነበር። የመጀመሪያው ክሬሽኒስት ቲዎሪ ነው። የሁለተኛው ሳይንቲፊክ ቲዎሪ ነው። ክሬሽኒስት ቲዎሪ እንደሚለው ሰዎች የተፈጠሩ በፈጣሪ ነው የሚለው። ሳይንቲፊክ ቲዎሪ ደግሞ ምንድነው የሚለው እዛ ላይ ስናይ ሰዎች በግራጁዋል ፕሮሰስ ከሁሉም ነገሮች አሁን እስካሉበት ጋር ደረሱ ይላል። ስለዚህ ይሄ ሳይንቲፊክ ቲዎሪ ሳይሆን ሰዎች በፈጣሪ ተፈጠሩ የሚለው ክሬሽኒስት ቲዎሪ ነው። ስለዚህ ይሄ ምን ይሆናል? ፎልስ ይሆናል ማለት ነው። ኦኬ ወደ ምርጫ ጥያቄዎች ስንሄድ አንደኛው ዘ ኢንቨንሽን ኦፍ ብላንክ ኢዝ ኮንሲደርድ ቱ ቢ ዘ ፔሪድ ኦፍ ዌን ሂውማን ፕሪሂስትሪ ኤንድስ። አሁን ሰዎች እዚህ ጋር እንደ መጀመሪያው ጥያቄ ላይ ስንሰራ ፕሪሂስትሪ ያለቀው መቼ ነው? የጽሁፍ ስርዓት ሲጀምር ነው። ስለዚህ ምን መጀመሩ ነው ፕሪሂስትሪ እንዲያልቅ ያደረገው? ዘ አርት ኦፍ ራይቲንግ ነው ማለት ነው። ይህንን ቢብላችሁ መልሱ። ዱሪንግ ዊች ፔሪድ ዲድ ሂውማን ቢንግ ዶሜስቲኬት ፕላንት ኤንድ አኒማል። እንግዲህ ስቶን ኤጅ ስናጠና ምን ብለን ነበር? ስቶን ኤጅ ላይ ሶስት አይነት ኤጆች አሉ፣ ሜሶሊቲክ፣ ፓሊዮቲክ እና ኒዮሊቲክ ኤጅ። እነኚህ ባይ ዘ ወይ ሚድል ኤጅ የምንለው እና ሜሶሊቲክ ኤጅ እነኚህ ሁለቱ ተመሳሳይ ናቸው እና ይሄ ማለት ሚድል ስቶን ኤጅ እና ሜሶሊቲክ ስቶን ኤጅ ተመሳሳይ ስም ነው ያላቸው። ኒዮሊቲክ ሚድል አሁን ፓሊዮቲክ የምንለው የመጀመሪያው ነው። በዚህ ጊዜ ምን ተፈጠረ? ሰዎች የሚኖሩት ኬቭ ዋሻ ውስጥ ነበር። እሳትን ፈጥረዋል። እነኚህ ነገር የሚኖሩት ደግሞ ኢኮኖሚያቸው ሃንቲንግ ኤንድ ጋዘሪንግ ላይ የተመሰረተ ነበር። በሜሶሊቲክ ኤጅ ጊዜ ደግሞ ይሄ ትራንዚሽን ነው። ያ ማለት ከፓሊዮቲክ ወደ ኒዮሊቲክ የሚሄድ ነው። ስለዚህ ይሄ መጀመሪያ ፈርስት የመጣ ነው ማለት ነው። ይሄ ሁለተኛው ነው ማለት ነው እዚህ ያለው። ይሄኛው ደግሞ ሶስተኛው ማለት የቅርብ ጊዜ ነው።
ኒዮሊቲክ ኤጅ ጊዜ ደግሞ ምን መጣ? አግሪካልቸር መጣ። አግሪካልቸር ሲመጣ ሰዎች የተለያዩ ምርቶችን ያመርታሉ። ስለዚህ ምን ያደረጉ ነው? ፕላንቶችን ዶሜስቲኬት ያደርጋሉ። እንደውም ኢትዮጵያ ውስጥ እንደነ ጤፍ፣ ዳጉሳ ምናምን አይነቶች ይመረቱ ነበር። አኒማሎችንም ዶሜስቲኬት ማድረግ ጀመሩ። ምክንያቱም አግሪካልቸር ስለሚሰሩ እነኚህ እንስሳቶቹ ለአግሪካልቸር መስሪያ ስለሚጠቀሟቸው። ስለዚህ ዶሜስቲኬት ፕላንት ኤንድ አኒማል ያደረጉ በማንኛው ፔሪድ ነው? በሲ ነው፣ በኒዮሊቲክ ፔሪድ ጊዜ ነው ማለት ነው። እዚጋ ዲን የከበሩ ዲ ማለት አይደለም። በዲ ጊዜ ምን እንድን ነበር? ሃንቲንግ እና ጋዘሪንግ ያለበት እሳት የተፈጠረበት ጊዜ ነው ማለት ነው። ፋየር ምንለው ማለት ነው። ሶስተኛ ጥያቄ ሂውማን ኢቮሉሽን ዊች ስፔሲስ አር ላስት። እንግዲህ ሂውማን ኢቮሉሽን ላይ 3 ስፔሲስ አሉ ብለን ነበር። እነኛም ሆሞ ሃቢለስ፣ ሆሞ ኤሬክተስ እና ሆሞ ሳፒያንስ ናቸው። መጀመሪያ የመጣው ማነው? ሆሞ ሃቢለስ ነው አንደኛ። ሆሞ ኤሬክተስ ከዛ ሁለተኛ መጣ። ሆሞ ሃቢለስ ከዛ ሶስተኛ መጣ። አሁን ሆሞ ሃቢለስ የምንለው ምንድነው? ትልቅ ጭንቅላት ያለው በጣም እንደዚህ አጎንብሶ የሚሄድ ማለት ነው። እንደዚህ አይነት ሰዎች ናቸው። ሆሞ ሳፒያንስ፣ ሆሞ ኤሬክተስ ደግሞ የምንለው ቆሞ የሚሄድ ቆሞ መሄድ የሚችል ናቸው። ሆሞ ሳፒያንስ ደግሞ ዋይዝ ሂውማን ቢንግ በጣም ማሰብ የሚችሉ ሳይንስ ላይ ምናምን በጣም የሚመራመሩት ናቸው ማለት ነው። አራተኛው ጥያቄ ስንመለከት ኦል ኦፍ ዘ ፎሎዊንግ አንደር ፕራይመሪ ሶርስ ኦፍ አርቲፋክት፣ ለአርቲፋክት ለፕራይመሪ ሶርስ መሆን የሚችሉት አርቲፋክት ነው የሚለው እዚጋ ልብ ብላችሁ ተመልከቱ። እዚጋ ምን ብያችሁ ነበር? ሪትም ማቴሪያል ብያችሁ ነበር። እዚጋ ግን ዊፐን ምናምን። እዚጋ አርቲፋክት ማለት ምን ናቸው? አርቲፋክት ከምንላቸው ውስጥ የሚመደቡት ምን ናቸው የሚሉትን ነው የምታዩት። እዚጋ በደንብ ግልጽ ለማድረግ ያክል አሁን ተደጋግሞ እዚጋ ጥያቄ እየመጣ ስለሆነ ሁሉንም ነገራቸው። ፕራይመሪ ሶርስ የምንላቸው እና ሰከንደሪ ሶርስ ኦፍ ሂስትሪ የሚባሉ አሉ። ለእነኛ ደግሞ ኤግዛምፕል የሚሆኑ ከፕራይመሪ ሶርስ ውስጥ ምናሉ? ሞኑመንት፣ ሀውልቶች፣ ቱል፣ ኦርናመንት፣ አርቲፋክት የሚባሉ አሉ። አርቲፋክት የምንላቸው ደግሞ ምን ናቸው ነው እዚጋ አርቲፋክት የሚባሉት እንደምታዩት ሳንቲሞች፣ ኮይን፣ ፎሲሎች አሉ፣ ኢንስክሪፕሽን አለ፣ ዊፐን አለ፣ ዩቲሊቲ አለ፣ ሬን ኦፍ ቢልዲንግ አለ። ስለዚህ ከነኚህ ውስጥ ያልሆነ የትኛው ነው የምትባሉት። ስለዚህ አርቲፋክት፣ ክሮኒክል፣ ኢንስክሪፕሽን፣ ዩቲሊቲ፣ ሬን ኦፍ ቢልዲንግ ይህ አለ፣ ይህ አለ፣ ይህ አለ። ክሮኒክል የሚል ግን የለም አይደል? እዚህ ጋር በቀይ ካስቀመጥኩላችሁ ውስጥ ክሮኒክል የለም። ክሮኒክል የሚለው ምንድነው? ሪትን ማቴሪያል ውስጥ ነው ያለው እንጂ አርቲፋክት ውስጥ አይደለም ማለት ነው። አርቲፋክት እና ሪትን ማቴሪያል የሚሉትን አሁን አርቲፋክት ውስጥ ኮይን፣ ፎሲል፣ ፉል፣ ኢንስክሪፕሽን፣ ዊፐን ምናምን አሉ። ሪትን ማቴሪያል ውስጥ ደግሞ ማኑስክሪፕት፣ ሃንድ ራይቲንግ ማቴሪያል፣ ክሮኒክል፣ ዳያሪ፣ ሌተር፣ ሚኒት፣ ኮድ ኦፍ ላው፣ ኮርት ሪካርድ፣ አድሚኒስትሬቲቭ ፋይል፣ ትራቭል ዶክመንት አሉ። እነኚህ ምን ይባላሉ? ሪትን ማቴሪያል። አርቲፋክት የምንላቸው ግን እነኚህ ሳንቲሞች፣ ቅሪተ አካሎች፣ የቤት ፍርስራሾች ናቸው። ስለዚህ መልሳችን ኤክሴፕት ስለሚል ማ ይሆናል ማለት ነው? ኤ ይሆናል ማለት ነው። አምስተኛ ጥያቄ which one of the following ነው the characteristic of modern human being? የሞደርን ሁማን ቢንግ ካራክተር ያልሆነ የትኛው ይላል? ባይፔዳል፣ 2 እግር አለው። ትክክል ነው። ላርጅ ብሬን አለው የሚለው ይሄ ፎልስ ነው። ላርጅ ብሬን ያለው ሆሞ ሃቢለስ ነው። ቅድም እንደነገርኳችሁ እዚህ ጋር አንደኛ ላይ የመጣው ትልቅ ብሬን አለው። ከዛ ብሬኑ እየቀነሰ ነው የሚመጣው። ላርጅ ጆ አለው። አገጩ ትልቅ ነው። ይሄ ትክክል ነው። ቋንቋ ይጠቀማል። አሁን እንጠቀማለን። እኔ ራሱ አሁን ቋንቋ ተጠቅሜ ያለ እናንተ ማስተምረው which one of the following is specific feature of state? የስቴት ስፔሲፊክ ፌቸር የሆነ የትኛው ይላል? ፖፑሌሽን ሊኖር ይችላል፣ ገቨርንመንት ሊሆን ይችላል፣ ዲፌንድ ቴሪቶሪ አለው። ዲ ነው። ምን ብያችሁ ነበር? 1.7 ላይ ስለ ስቴት ሳስተምራችሁ ስቴት ማለት ምን ማለት ነው ስላችሁ አንድ ሀገር ማለት የራሱ የሆነ ወሰን ያለው ድንበር ያለው የራሱ የሆነ ሕዝብ ያለው ከሌሎች ሀገር ነፃ የሆነ ያ ማለት በሌሎች ሀገር ጫና የማይደርስበት this is known as ስቴት እንለዋለን ብለናል። ስለዚህ ሶቨርኒቲ ሉዓላዊነት ያለው ኢትዮጵያ ከኢጣሊያ ጋር የተዋጋችው ሀገር ሆና ለመቀጠል ነው። ምክንያቱም ሀገር ሆና ለመቀጠል ምን ያስፈልጋታል? ሶቨርኒቲ ሉዓላዊነት ያስፈልጋታል። ስለዚህ አንድ ሀገር ለመባል ህዝብ ያስፈልገዋል፣ ገቨርንመንት ያስፈልገዋል፣ ዲፋይንድ ቴሪቶሪ ያስፈልገዋል፣ ወሰን ያስፈልገዋል ከሌሎች ጋር የሚዋሃድበት እንዲሁም ደግሞ ከሌሎች ነፃ መሆን አለበት ማለት ነው። ሌላው ሾርት አንሰር ጥያቄ ነው እዚህ ያለው ራይት ዘ ሜን ኦብጀክቲቭ ኦፍ ስተዲንግ ሂስትሪ። ሂስትሪ ለምን እንማራለን የሚለው ሂስትሪ የምንማረው በቀላሉ ቱ ናው ዘ ፓስት ኤንድ ቱ አንደርስታንድ ዘ ፕሬዘንት። በቃ ፓስት ላይ በደንብ አውቀን ታሪካችንን አውቀን ፓስት ላይ የሰራናቸው ስህተቶች እንድንማር ቀጣይ እንድናድግ ለማድረግ እና ብዙ ጥቅሞች አሉት። ይሄኛውን 1.2 ላይ 1.2 የሰራው ቪዲዮ ላይ በጣም ስላለ እዛ ላይ ገብታችሁ ማንበብ ትችላላችሁ። ኤክስፕሌን ዘ ፕሌስ ኦፍ አፍሪካ ኤንድ ኢትዮጵያ ኢን ሂውማን ኢቮሉሽን ሾርት ይላል። ኢትዮጵያ ውስጥና አፍሪካ ውስጥ ያሉ የሂውማን ዘር መገኛ ቦታዎች የት ናቸው ይላል። ይሄኛው ደግሞ 1.4 ላይ አይ ቲንክ 1.5 ላይ ነው ይሄን ቪዲዮ የሰራሁላችሁ። 1.5 ላይ ስናጠና ምን አይተናል? ሳሃሊያን የምትባል ከ7 እስከ 6 ሚሊዮን እድሜ ያላት ስቲሜት ሲደረግ ቅሪተ አካል በሰሜን ቻድ በ2001 ዓ.ም እንደተጠናች አይተናል። በኢትዮጵያ ውስጥ ደግሞ ራሚደስ የምትባለው አፋር ክልል
ተጠንታለች ነው 4.4 ሚሊዮን ዓመት እንዳላት። ከዛ ሉሲ የምናውቃት ሉሲ 3.18 ሚሊዮን ዓመት አላት። እችም በኢትዮጵያ አፋር ክልል የተጠላችው። ሌላ ደግሞ አፍሪካነስ የምትባል በደቡብ አፍሪካ የተጠላች አለች 2.5 ሚሊዮን ዓመት አላት። ይሄኛውን 2.5 የሰራሁላችሁ ቪዲዮ እዛ ላይ ገብታችሁ በደንብ በቃ ቪዲዮ ስለዚህ ነው የሚያጠነው። ሶስተኛው ዲስከስ ዘ ማጆር ቲዮሪ ኦፍ ኦሪጂን ኦፍ ስቴት። የኦሪጂን ኦፍ ስቴት ቲዮሪዎች አሉት። ይችኛዋን ለእናንተ የቤት ስራ ልስጣችሁ በደንብ አንድ ቀን ሳስተምራችሁ። ኦሪጂን ኦፍ ስቴት የሚባሉ የተለያዩ ቲዮሪዎች አሉ። የኦሪጂን ኦፍ ስቴት በደንብ ሪፈር ለምታደርጉት እዚህ ጋር በደንብ ይሄ እንዲገባችሁ ጎግል አድርጉና ኢንተርኔት ላይ ጻፉና ይሄን አልነግራችሁም፣ መልሱን ኮሜንት ላይ ጻፉልኝ። ይሄኛውን ከዚህ በታች ያለውን የእናንተ ራሳችሁ የምትሰሩት ጥያቄ ነው። ግን እዚህ ጋር አንድ ነገር የሁለተኛው ጥያቄ አንድ ነገር ልንገራችሁ። ምንድነው ሁለተኛው ጥያቄ ላይ ሂስትሪ ታሪክ ትንጽፍ ዝም ብለን በራሳችን አመለካከት ምናምን የውሸት ታሪክ ሳይሆን ለማስረዳት ኤቪደንስ ያስፈልገናል ማለት ነው። ኤቪደንሱ ደግሞ ማስረጃ ነው። ማስረጃውን የምናገኘው ከፕራይመሪ እና ከሰከንደሪ ሶርስ ነው። ሶ እነኛ ከዛ ጋር ሳስተምራችሁ ዲሲፕሊን ኦፍ ሂስትሪ የሚለው 1.2 ላይ ሳስተምራችሁ ፋክት ኤንድ ኦፒኒየን ልዩነቱን በደንብ አስረድቻችሁ ነበር። ፋክት ማለት እውነታ ላይ የተመሰረተ ነገር ነው። ኦፒኒየን ደግሞ ሲኖር አመለካከት ነው። ለምሳሌ አንድ ነገር ልንገራችሁ። ዛሬ ኢትዮጵያ ውስጥ ለምሳሌ የሆነ ነገር ተፈጠረ። አሁን ለምሳሌ ኢትዮጵያ ውስጥ በፕሪቶሪያ ስምምነት ምክንያት የኢትዮጵያ መንግስት እና የህወሓት ኃይሎች ታርቀዋል። ስለዚህ መቼ ነው ለምንድን ነው የተጣሉት ስትባሉ ፋክቱ ሰላም አለማምጣት ምናምን ነገር ብላችሁ ድጋሜ ይጣላሉ ብላችሁ ብትጠይቁኝ አሁን እኔ ኦፒኒየን ልሰጣችሁ ይችላሉ። አይ ሊጣሉ ይችላሉ አይሆኑም። ስለ ኤክስፔክት ማድረግ ያ ማለት በያዝድ የሆነ ነው ሰዎች ላይ በሰዎች አመለካከት ላይ። ፋክት የምንለው ግን እውነታ ላይ ማስረጃ ላይ ፕሩፍ የተደረገ ነገር ነው። ይሄኛው ኦፒኒየን የምንለው ምንም ፕሩፍ የሌለው ወሬ ማለት ነው። የሰፈር አሉባልታ የምንለው ማለት ነው። ፋክት ከሆነ ግን እውነት ነው እውነት። ስለዚህ እነኚህ ልዩነታቸውን በደንብ ማወቅ አለባችሁ ማለት ነው። ይህን ይመስላል በቃ ከሞላ ጎደል። ግን እዚህ የሰራሁላችሁ ጥያቄ ይህኛው ብሉ ፕሪንቱ አይደለም። እኔ እዚህ ጋር የምጠቀመው መጽሐፍ ማለት ነው። የተጨመረ ጥያቄ ምናምን ካለው ጥያቄውን ቴሌግራም ላይ ትልኩልኝና ድጋሚ የተጨመረ ነገር ጥያቄዎች ምናምን ካሉት እሱ ልሰራላችሁ እችላለሁ ማለት ነው። ለመጀመሪያ ጊዜ ታትሞ የወጣው መጽሐፍ ነው እኔ እዚህ ጋር የምሰራላችሁ ማለት ነው። ብሉ ፕሪንቱ ወደ እናንተ ጋር የሚመጣው ሲመጣ ሊጨምሩበት ስለሚችሉ ወይም ደግሞ ሊቀንሱበት ይችላሉ። ኤኒሃው ቢጨመርም ቢቀነስም አይዲያው ያው ስለሆነ ምንም አይነት ነገር አይመጣም ማለት ነው። ዩኒት 1 ይሄን ይመስላል። በሚቀጥለው ቪዲዮ ላይ ዩኒት 2 እንገናኛለን። ዩኒቱ ላይ ስለ ዓለም ሲቪላይዜሽን ነው የምናየው። እስከ 500 ኤዲ ድረስ ያሉትን የዓለምን ስልጣኔ እናያለን። በሚቀጥለው ቪዲዮ ቀጥታ አንሸንት ሲቪላይዜሽን ኢን አፍሪካ፣ በአፍሪካ ውስጥ ያሉ ሲቪላይዜሽኖችን እናያለን። ስለ ግብጽ እናያለን። ስለ ግብጽ ስልጣኔ እናያለን። ከዛ የግብጽ ስልጣኔን ካየን በኋላ ኑቢያን እናያለን ማለት ነው። ከዛ ግብጽና ኑቢያን አይተን ከዛ ፐርሺያ ምናምን ደግሞ ወደ ሌላ ሀገር እየሄድን ሁሉንም እናያቸዋለን ማለት ነው። የዛሬው ቪዲዮአችን ይሄን ይመስላል። በሚቀጥለው ዩኒት 2 እንጀምራለን ማለት ነው። ዩኒት 1 እንዴት አገኛችሁት? ስለዚህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ለጓደኞቻችሁ ሸር አድርጓቸው። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። ኔክስት በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ። ግን አንብቡ፣ መጽሐፋችሁን በደንብ አንብቡ፣ ሰው ጠይቁ፣ ክላስ ውስጥ በደንብ ተከታተሉ። ኔክስት ዩኒት ላይ እንገናኝ።